ምድር በጣም የምትደንቅ ቦታ ናት። እኛ መቁጠር ከምንችለው በላይ ፍጥረታት እና የተለያዩ የሚያስደንቁና የሚያስፈሩ ክስተታትን የምታስተናግድ ቦታ ናት። ለምሳሌ በርካታ ሕይወት ያላቸው ፍጥረታቶች ምድር ላይ ይገኛሉ። ውቅያኖሶቹ በአሳዎች የተሞላ ነው። ጫካዎቹ በዛፎች እና በተለያዩ እጽዋቶች የተሞላ ነው። በአየር ላይ የሚገኙ የተለያዩ አዋፋት አሉ። በምድር ላይም የተለያዩ እንስሶች አሉ። ሰዎችም ተስፋፍተው ይገኛሉ። ለአይናችን የማይታየን ደግሞ በብዛት የሚሆኑ ባክቴሪያዎች እና አሜባ ይገኛሉ። ሕይወት ስለሌላቸው ነገሮች ደግሞ ስንመለከት እነሱም በብዛት ይገኛሉ። ተራራዎች፣ ሽምጥ ሸለቆች፣ በበረዶ የተሸፈኑ ቦታዎች፣ የተለያዩ የውሃ ክፍሎችም አንዳንዶቹ ናቸው። ስለሚደነቁና ስለሚያስፈሩ ክስተቶች ደግሞ ስናይ እነ እሳተ ገሞራ እናገኛለን፣ መብረቆች እና ቀስተ ደመና። በተጨማሪም ምድር የተለያዩ አየር ንብረታትን ታስተናግዳለች። ምናልባት እናንተም አካባቢያችሁን ስትመለከቱና እነዚህን የተለያዩ ድንቅ የሆኑ ክስተቶችን ስታዩ ራሳችሁን ብዙ ጥያቄዎች ጠይቃችሁ ይሆናል። ለምሳሌ ይሄ ነገር እንዴት ሊፈጠር ቻለ? ወይንም ይሄ ነገር ከየት ነው የመጣው? የሚመሳስሉ ጥያቄዎችን ራሳችሁን ጠይቃችሁ ሊሆን ይችላል። እነዚህ ሁሉ ጥያቄዎችን የመመለስ የሚቻለው በሳይንስ ድጋፍ ነው። ባጭሩ ሳይንስ ማለት ጥያቄዎቻችንን ስንጠይቅ የምናገኘው እውቀት ነው። ሳይንስን እንደሚከተለውም ማብራራት ይቻላል። ሳይንስ ስለ ተፈጥሯዊ ዓለም ተፈጥሮ እና ስለ ሰዎች ማህበራዊ ገጽቶች እውቀት የማግኘት ስልታዊ ዘዴ ነው። በዚህ ማብራሪያ መሰረት ሳይንስ ሁለት ዋና ግንዶች አሉት ማለት ነው። አይደለም እንዴ? ያልነው ስለ ተፈጥሯዊው ዓለም ተፈጥሮ አንዱ ነበረ። ሁለተኛው ደግሞ ስለ ሰዎች ማህበራዊ ገጽቶች የነዚህን የሚያጠና ማለት ነው ስልታዊ ዘዴ። ስለዚህ ሳይንስ በማህበራዊ እና በተፈጥሮ ሳይንስ ይከፈላል ማለት ነው። ስለዚህ ማህበራዊ ሳይንስ ወይንም በእንግሊዘኛ ሶሻል ሳይንስ የሚያጠናው ስለ ሰዎች ማህበራዊ ገጽቶች ነው። የተፈጥሮ ሳይንስ ደግሞ ወይንም በእንግሊዘኛ ናቹራል ሳይንስ የሚያጠናው ስለ ተፈጥሯዊ በተፈጥሮ ስለሚገኙ ሁኔታዎች ነው ማለት ነው። በዚህ ቪዲዮ ላይ እኛ የምናተኩረው የተፈጥሮ ሳይንስ ላይ ይሆናል። የተፈጥሮ ሳይንስን ስንመለከት ደግሞ ወደ ሶስት ቅርንጫፎች ወይም ሶስት የትምህርት አይነቶች ይከፈላሉ። እነሱ ኬሚስትሪ፣ ፊዚክስ እና ባዮሎጂ ናቸው። ኬሚስትሪ በምድር ላይ ስለሚገኙ የተለያዩ ንጥረ ነገሮችና ውህደቶችን ያጠናል። የእነዚህም ንጥረ ነገሮችም አወቃቀር፣ የተለያዩ የመዋሃድ ሁኔታዎችንም ይከታተልና ያጠናል። ፊዚክስ ደግሞ ቁስ አካላትና ኃይልን ያጠናል። በተጨማሪም የሁለቱን ግንኙነትም ያጠናል። ባዮሎጂ ሕይወትንና ሕይወት ያላቸውን ነገሮች በተጨማሪ የሕይወት ዝግመተ ለውጥን የሚያጠና ሳይንስ ነው። የተፈጥሮ ሳይንስ ሶስት ቦታ ቢከፈልም በሕይወት ውስጥ ወይንም በተፈጥሮ ኬሚስትሪ፣ ፊዚክስ እና ባዮሎጂ
በጣም ተጣምረው ነው የሚገኙት። ለምሳሌ ይሄ ትኩስ ሻይ ቀረበላችሁ እንበል። እነዚህ ሁለት ነጫጭ አራት ማዕዘን ነገሮች ስኳሮች ናቸው። ማንኪያም ቀርቦላችኋል። መጀመሪያውን ምንድን ነው የምታደርጉት? ማንኪያውን አንስታችሁ ስኳሩን ወስዳችሁ ሻይ ውስጥ ጨምራላችሁ። ከዛስ? ከዛ ማማሰል ይቀጥላል አይደለም? በሚማሰልበት ጊዜ ስኳሩ ምን ይሆናል? ቀስ እያለ ስኳሩ እዛ ትኩስ ሻይ ውስጥ ይሟሟል እና ሻዩን ያጣፍጠዋል። ከዛስ ምንድን ነው የሚቀጥለው? ቀላል ነው። ከዛ በኋላ ማጣጣም አይደለም? በዚህ ቀላል የሻይ አጠጣጥ ምሳሌ ሶስቱም ነገሮች ተከስተዋል። ኬሚስትሪ ተከስተዋል፣ ፊዚክስ ተከስተዋል፣ ባዮሎጂም ተከስተዋል። መጀመሪያ ላይ ማንኪያውን አንስተን ስኳሩን ወስደን ሻይ ውስጥ መጨመር ኃይልን ይጠይቃል። እጃችን መንቀሳቀስ አለበት። ስኳሩንም ከከተት ነው በኋላ ደግሞ ማማሰሉም አለ። ያ የማማሰሉም ኃይል የሚመጣው ከምንድን ነው? ማነው እሱ የሚያጠነው? ፊዚክስ። ከዛ ስኳሩ ደግሞ ከሻዩ ጋር በሚዋሃድ ጊዜ እና በሚሟሟ ጊዜ የስኳሩ ሞለኪውል ሻይ ውስጥ በደንብ ይስፋፋል እና ሙሉ ሻዩን ያጣፍጠዋል። ይሄ ደግሞ ኬሚስትሪ ነው። እኛ በምንጠጣበት ጊዜ እና የሻዩን ጣዕም በምናጣጥምበት ጊዜ ባዮሎጂ ይሆናል ማለት ነው። እነዚህ ንጥረ ነገሮቹ የሻይ ውስጥ ያለው ንጥረ ነገር ለእኛው ሰውነት ውስጥ ገብቶ አቅም ይሰጠናል፣ ይመግበናል። ምንም ቢሆን ስኳር ነው፣ ተወሰነ አቅም እናገኝበታለን። ይሄ ደግሞ ባዮሎጂን ያሳያል። ስለዚህ በዚች ቀላል ምሳሌ ውስጥ ሶስቱንም የተፈጥሮ ሳይንስ ቅርንጫፎች እንዴት ተዋህደው እንደሚሰሩ ማየት ይቻላል። የሚቀጥለው ቪዲዮ ላይ ደግሞ ስለ ባዮሎጂ እናጠናለን እና ስለተለያዩ ባዮሎጂ ስለሚገኙ ቅርንጫፎችም እንማራለን።